ቀናበል ምን አረካት? ተመልከቱ ጸጉር ነው ያበላው አያችሁ? ያው ይዟል እዚህ ጸጉር ትበላለች? አንተ ነገር ትበላለች? አትበላም። አሁን እኮ ጸጉሩ ነው ያለ ጎረሰች። አዎ አይቻለሁ። አይተዋል። ጅኒ አንተ ከፎ ሄይ ቀናበል ምረብት በላው አንተ ጋኔን ተመልከቱ ጸጉር ነው ያበላው አያችሁ? ያው ይዟል አያችሁ? ያው ያው ግጥም አርገው ይዟል ላይ ዋለ የተደገመ ድግምት ነው ሰዓት ይዘዋል አሁን ጓደኛ ሆኖ እሺ ምን ልታረጋት ነው የምትፈልገው? ታሰቃያታለህ? ሌላስ? ወዮ ተቃጠልኩ ተቃጠልኩ ተቃጠልኩ። ኦኬ ልጨምረው እንደገና። ወዮ በደንብ ተቃጠል ከጭንቅላት ጀምሮ እስከ ግርጥ ፍር ድረስ እሳት ላይ ነው። አዎ እሳት ላይ ጭንቅላት ይንደዳሁን። እስቲ አንድ ሰው ጮሆ ጭንቅላት በእሳት ይቃጠል በሎት። ይቃጠል በሎት። እሳት ይብዛብ በሎት። እጨምራለሁ እሳት በሎ። በኢየሱስ ስም በሎ። እሳት ይብዛብ በሎት። ተቃጠልኩ ተቃጠልኩ። አንተስ ይሄ ወንዱ ያው ኦኬ አንተም ተቃጠልክ ተቃጠልክ አንተም። አዎ ኦኬ ድግምት ናችሁ? አዎ ድግምቶች። ፈርቶ እንዳበረክ አሁን ምንም የለም። ኦኬ ስማ አሁን ሰዓታችሁ አልቋል። ይሰራል ምን ዲመን እናንተ አጋር ተመለው ልቀቁና ፍይ ሄይ ሶስቱም ላይ አላችሁ። ነፃ ናችሁ ተነሱ። አ በኢየሱስ ምን ያልሽው? ምን ነው ምን ሆነሽ ነው? ከየት መጣሽ? ካዳማ። ካዳማ ነው መጣሽው? ምን ታረጋለሽ መሬት ላይ? አ አሃ ከማን ጋር መጣሽ እዚህ? እናቴም አለች ዴ ነስቲ ሌላም ሰው አለ። ማን ነች እሷ? ያው እዛ ጋር አለ ቁጭ ብሎ። ወንድም እህት? እህቴ ባል ወንድም አለ። እህቴ ባል ወንድም የት አለ? ነስቲ መጠየቃችሁ ጥያቄ አለ እናንተ። ና ማን ነው ስምሽ? ካሰች። ካሰች ምንሽ ናት ማሚ? አንቺ ልጄ ናት። ኦኬ ካሰች እንትን ጸጉር ትወጃለሽ እንዴ? ምን ነው የምትበዩ? አሁን እኮ ጸጉር ስትበይ ነበር። ጸጉር ትበላለች? አረ አትበላ። አንተ ንገረኝ ትበላለች? አትበላም። አሁን እኮ ጸጉሩን እንዳለ ጎረሰችው የራሷን ጸጉር። አዎ አይቻለሁ። አይተዋል? አዎ። ላይ ዋላ የተደገመ ድግምት ነበር። ጌታ ኢየሱስ ክርስቶስ ነጻ ወጣት። አሜን። እንኳን ደስ አላችሁ። አሜን። ካሰች ምድር ምሰሪው ስራ? ጸጉር ነው ምሰሪው? ጸጉር ቤት ነው ምሰሪው? አዎ። ጸጉር ቤት ነው ምሰሪው? አያችሁ? ሚገርም ነው። እቴ ካሰች እግዚአብሔር አምላክ አንቺን ፈቷል ዛሬ። አሜን አሜን። ታያለሽ ኢየሱስ ክርስቶስ አንቺን ፈቷል ዛሬ። አሜን። ኢየሱስ ይባረክ። ካሰች አቤት። የእግዚአብሔር መንፈስ አይ ዶንት ኖ እዚህ ቤተሰብ ላይ አየሉ አየለች የምትባል ሴት የት ነው የምታውቁት? ማሚ የት ነው የምታውቁት እናንተ?
ምክንያቱም አንቺ እግርሽን የሚያሳብጥ ነገር አያለሁ እ? አዎ የረገጥሹ ነገር አለ ለሽ ላይ ድግምታል ከዚህ ጸጉር እስከ እግርሽ ተፈርደረስ አባት ወይ thank you ያዘው they are free ነፃ ናቸው ሶስቱ ለጌታ ለኢየሱስ ክርስቶስ ክብር ይሁን እንኳን ደስ አለሽ ተነሺ ኢየሱስ ክርስቶስ የተባረከው አሜን እግርሽን እስቲ መግለጥ ትችያለሽ ወደ ላይ ኦኬ የቱ ጋር ነው የሚያብጠው ከጉልበቴ በታች በኢየሱስ ክርስቶስም ከዚህ በኋላ ድግምቱ ከላይሽ ላይ ፈርሷል አሜን አሜን በያ አሜን ሂጂ ደስ ይያለሽ ተባረኩ እግዚአብሔር ይባርካችሁ ኩላሊት ላይ እጢ ያለ ተብዬ ትላንትና ነው ሆስፒታል አሙስ ተቀጣ አሁን እኔ ስነካ ምንድነው መሬት ላይ ወድቀ ነበር ምንድነው የተሰማ እማም ሰውነቴን ተሰማኝ እኮ ምን ጣለ ታዲያ እኔ አላቅም እግዚአብሔር ነው የሚያውቀው ምን እንደ ጣለ አታውቅም ያ እግዚአብሔር ኃይል ነው ተፈውሳ አሜን ሂድ ደስ ይላል ማነው ስምሽ አልማዝ አልማዝ ከየት ሀገር መጣሽ ከአዳማ ነው ከአዳማ አንቺም አዎ ሌላ ቦታ ነው የምኖረው ግን ወደ አዳማ በቅርቡ ነው የገባሁ አሁን በቅርቡ ነው የገባሽው እላይሽ ላይ አጋንንቶች ነበሩ እነኚህ ርኩሳን መናፍስቶች ከላይ ላይ ጥርግ ብለው ወጥተዋል አሜን ምን ነበር የምትሰሪው ምንም አልሰራም ልጆች ሶስት ልጆች አሉኝ አባታቸው ጥሎኝ ወጥቶ እዛ አዳማ ላይ ካመጣኝ በኋላ ጥሎኝ ወጥቶ ትቶሽ ሄዷል እና ብቻሽን ነው ሶስት ልጆች የምታሳድጊ ሶስት ልጆች ያው በኢየሱስ ክርስቶስም ይሄንን መንፈስ ከላይሽ ላይ ሰብር ያለው እግዚአብሔር አምላክ ለልጆችሽ አባት እግዚአብሔር አምላክ ይሆናቸዋል ያ ሰው እንዲመጣ ትፈልጋለሽ ፈልጋለሁ ትፈልጋለሽ በናዝሬቱ ጌታ በኢየሱስ ክርስቶስም ባለቤቷ የልጆቿ አባት እንዲመጣ አዝዣለሁ አሜን አጋንንቱ ነው ከላይሽ ላይ ያባረረው ያንን መንፈስ መሰብር ያለው ሂጂ ይመጣል ራሱ አሜን ሳትደውይ ራሱ ይመጣል አሜን ለይና መስክሪ ኢየሱስ ክርስቶስ ጌታ ነው ተባረኩ በየጊዜው የምንለቃቸውን ቪዲዮዎችና የተለያዩ መረጃዎችን ለመከታተል ፕሮፌት ደረሰ ላቀው ህዝባር አኖይንቲንግ ቲቪ የሚለውን የፌስቡክ ገጻችንን ላይክ እና ፎሎ ያድርጉ እንዲሁም ፕሮፌት ደረሰ ላቀው ህዝባር አኖይንቲንግ ቲቪ ወርልድ ዋይድ የሚለውን የዩቲዩብ ቻናላችንን ሰብስክራይብ ያድርጉ በየጊዜው የምንለቃቸውን የተለያዩ ቪዲዮዎች በሰዓቱ ቀድሞ እንዲደርሱዎት ደግሞ የደውል ምልክቱን ይጫኑ